ደሞዛችሁ ስንት ነው? ኑሯችሁ እንዴት ነው? ገቢያችሁ እንዴት ነው? ወጫችሁ እንዴት ነው? ከዚህ በላይ ታምራት አለ እንዴ? ከዚህ በላይ እግዚአብሔር እጅ አለ እንዴ? ከገቢያችን በላይ የሚያኖረን፣ ከኑሯችን በላይ የሚያራምደን፣ ከሚያስፈልገን በላይ የሚያደርግልን ሕይወቴ ታምራት ነው የሚል አንዴ ለእግዚአብሔር ክብርን በጭብጨባ ይሰጣል። እውነት ነው፣ እግዚአብሔር ታምር አድርጎልኛል። መዳን ታምር አይደል እንዴ? ታምር አይሰራም ትለኛለህ እንዴ? መኖሬ ራሱ ታምር ነው። መኖሬ መውጣትና መግባት ታምር ነው። መተንፈስ ታምር ነው። ስንቱን አይደል እንዲያሳለፈ እንዴ? ኮቪድ እኮ የህይወታችን ምዕራፍ ሊዘጋው ነበር። በትሎን ዘግቶት እኮ ነበረ። ጌታ እኮ ጣልቃ ገብቶ ታምራት አድርጎ እኮ ነው የእንደገና አምላክ እንደገና እድል የሰጣል። ታምር የለም ትላለ እንደው ታለ ከዚህ በኋላ ካለ እንዴት ጌታ ታምር እንደሚያደርግ ሻክታና ማሳ ታምር። ማርቆስ ወንጌል ምዕራፍ 6 ላይ ቁጥር 34 እና ወደ ኋላ ደግሞ እንዲዝቅ ብለን ወደ ቁጥር 48 አካባቢ እናነባለን። ማርቆስ 6 ቁጥር 35 በጌታ በኢየሱስ ስም አነባለሁ። የእግዚአብሔር ቃል እንደዚህ ይላል፣ በዚያን ጊዜ ብዙ ሰዓት ካለፈ በኋላ አብረን ነው የምናነበው። ምን ካለ በኋላ ብዙ ሰዓት ካለፈ በኋላ፣ ሰዓት አልፏል፣ ጊዜው ሄደዋል። ብዙ ሰዓት ካለፈ በኋላ ደቀ መዛሙርቱ ወደ እርሱ ቀርበው፣ ቦታው ምድረ በዳ ነው፣ አሁንም መሽቷል። ቦታው ምንድን ነው? ሰዓቱስ ምን ብሏል? መሽቷል። ምዕራፍ 6 ቁጥር 36 ላይ ምዕራፍ ማርቆስ 6 36 36 ላይ ቦታው ምድረ በዳ ነው፣ አሁንም መሽቷል። ቦታው ምድረ በዳ ነው፣ ምንም የማይገኝበት ነው፣ ሰዓቱ መሽቷል። ኢየሱስ ግን አለ። የመሸ ሰዓት ላይ፣ የጨለመ ጊዜ ላይ፣ ቦታው ምንም ነገር ሊሰጠን የማይችልበት ቦታ ላይ፣ ምንም እንኳን ሰዓቱ ቢመሽ፣ ምንም እንኳን ጊዜው ቢያልፍ፣ ምንም እንኳን ጊዜው ቢሄድ፣ ቢመሽ መሽቷል። ቢመሽም የመሸው ሰዓት ላይና ምድረ በዳ የሆነው ቦታ ላይ ኢየሱስ አለ። እግዚአብሔር አለ። እንደ መሸ ሊሰማችሁ ከቻለ፣ መሽቷል ብላችሁ ካሰባችሁ፣ ጊዜው ሄዷል ብላችሁ ካሰባችሁ፣ ዘመኑ ሄዷል ብላችሁ ካሰባችሁ፣ ከዚህ በኋላ ተስፋ የለም ብላችሁ ካሰባችሁ፣ ምናልባት ያለውበት ቦታ ምድረ በዳ ነው፣ ያለውበት ቦታ ለሚያስፈልገኝ ነገር የሚሆን ነገር የሌለበት ነው፣ ምድረ በዳ ነው፣ ደግሞ መሽቷል ካላችሁ፣ ምድረ በዳ የሆነ ቦታ ላይና የመሸ ጊዜ ላይ እግዚአብሔር አለ። እግዚአብሔር ካለ ምድረ በዳውን ያለመልመዋል። እግዚአብሔር ካለ ምሽቱን ወደ ብርሃን ይቀይረዋል። ስታንዴ እግዚአብሔር አለ በሉ። ሃሌሉያ! አየሩን እንሞላዋለን። እግዚአብሔር አለ በሉ። ሃሌሉያ! አቃለው እግዚአብሔር አለ። አማኑኤል ሆኖልናል እንደምትሉ አቃለው። እግዚአብሔር በክርስቶስ ኢየሱስ አማካኝነት አማኑኤል ነው፣ ከኛ ጋር ሆኗል። ግን እርግጠኛ ሆኜ ብነግራችሁ በዙሪያችሁ ያሉት ነገሮች እግዚአብሔር እንደሌለ የተለያየ አይነት ምስክርነት ቢሰጧችሁ እንኳን እግዚአብሔር ግን አለ። እግዚአብሔር አለ። እየመሸ በሚመስል ነገር ላይ እግዚአብሔር አለ።
مدربنا يونا نغير لا اغزابير عالة اغزابير عالة اغزابير عالة ميلو بمان النتونا بهلونا وسماعينا مدرن مولتو عالة سماعينا مدرن يمولو اغزابير جمو بنيام هيوت عالة يلم بلو بمياس قطرن اندليل بميسا بكاننا بمينا قرن ونيتا وسطلو جيت عالة اغزابير عالة بلو عندي السمواجو عندي بلوت زيابيرال يماركوس ونجيل عندون قال سلاسة مستنية قطر لاي سلاسة دستنية قطر لاي ببنوال ولتا سابو چنو يجي لنقرات شو ماسبونا قطر عربا سمنتلا يالون عند قال دموزاو سدست عربا سمنتلا عند انان ابنا تملسان وده مراف سدست قطر عند لين نملسال زيابيرال قطر عربا سمنت اندزيلا سدست عربا سمنت يقدمو تامرات كونه بوالا نو يهنيا ود مارو نشاغر بلواچو نو يسوس نفاس كود فيتاچو نبرنا يلال دكمزامرتو بتانكا وسط نبرو سيچنقو ايتو يسمعچوي نو منالكوين سيچنقو ايتو يسوس ني اياچو كلاليتو باراتنياو كفل ببحر لا يهيده ود النرسو متا سيچنقو ايتو متا سيچنقو اياچو نفاسو አላራምድ አላስከድ ሲላቸው አይዩ እሱ ምድር ላይ ሆኖ እየጸለየ ነበር እነሱ ታንኳው ላይ ነበሩ ሲጨነቁ አያቸውና በባህሩ ላይ እየተራመደ መጣ ከመጣ በኋላ ቀጥሎ እንደዚህ ይላል ሊያልፋቸው አይታችሁታል ሊያልፋቸው من يلال على نبي باچوتن عبرن النبي استي عبرن لوال ليال فاچو بالو استي عندي دغمت ليال فاچو بزي سامنت بتام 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 يگرمني اغزابير قال نو سيچنقو اياچو بدم سموي سيچنقو ايتواچو نفاسو سيانگلاتاچو ايتواچو አላስቀዝፍ አላስከድ ሲላቸው አይታቸው በባህሩ ላይ ከሌሊቱ በአራተኛው ክፍል እየተራመደ መጣ ለክ አጠገባቸው ሲደርስ ሊያልፋቸው ይወድ ነበር ይላል ምን ማለቱ ነው ሲጨነቁ አይቶ ነፋሱ እንዳስቸገራቸው አይቶ እየተመለከታቸው በኋላ እየተራመደ መጣ እነሱ አካባቢ ሲደርስ ሊያልፋቸው ይወድ ነበር ለምን እንደው ሊያልፋቸው የሚወደው እንዴ ጌታ ሙዲ ያዘብን ነው እንዴ አልኩ ለራሴ ስንጨነቅ አይቶን ግራስ ይገባን አይቶን ለምን እንደው ሊያልፈን የሚወደው መሆን እኮ የነበረበት የዛ ተቃራኒ ነው ሊያልፋቸው ይወድ ነበር ከነ ጭንቀታቸው ተራምዷቸው ሊሄድ ይወድ ነበር የሱ ፍላጎት አልፏቸው መሄድ ነበር ለምን እንደው አልፏቸው መሄደው በባህሩ ላይ እየተራመደ ሲመጣ ምታት መሰላቸው ሚል ቃላል ምታት መሰላቸው ሊያልፋቸው ይወድ ነበር ይልና ምታት መሰላቸው ይላል ምታት ሲመስላቸው ኢየሱስ እንደዚህ አለ አትፍሩ እኔ ነኝ ዋው ለነፋሱ መልስ አልሰጠላቸው ለነፋሱ አልገሰጸላቸው ላስጨነቃቸው ነገር ምንም ምላሽ አልሰጠም ላስጨነቃቸው ነገር መልስ የሰጠው አትፍሩ እኔ ነኝ ያለው ምታት ለመሰላቸው ነገር ምታት ሲመስላቸው ኢየሱስ በባህሩ ላይ እየተራመደ ሲመጣ ምታት መሰላቸውና በጣም ሲፈሩ ሲታወቁ አትፍሩ እኔ ነኝ ኢየሱስ ጌታ ነው ምን ማለት ነው በደም ስሙ እኔ ነኝ እኔ ነኝ ፊደል አይደለም
እኔ ነኝ ሲል ኢየሱስ ነኝ የሚል ስሙን አይደለም እየነገራቸው ያለው እኔ ነኝ በመጽሐፍ ቅዱስ ውስጥ ያህዌ ነው እኔ ነኝ በዘጸአት 3 ላይ ትዝ ይላችኋል ሙሴ ሲናገር ልካለው ህዝቡን ነጻ ታውጣለ ብሎ ሲናገረው ማን ነው የላከህ ብለው ሲጠይቁኝ ማን ልበላቸው ሲል ለመጀመሪያ ጊዜ የእግዚአብሔር ስም በዘጸአት 3 ላይ ሲገለጥ በአማርኛ መጽሐፍ ቅዱስ ላይ ያለና የነበረ በላቸው አለ በሌላ ቨርዥን ላይ ግን I am who I am እኔ ነኝ ኢየሱስ እኔ ነኝ ሲል የሰማይና የምድሩ ጌታና ፈጣሪ እኔ ነኝ እኔ ነኝ ሲል የሚያስጨንቃችሁን የፈጠርኩት በጨለማችሁ ላይ የምመጣ ባስጨነቃችሁ ነገር ላይ ያለው እኔ ነኝ ይኸውላችሁ እግዚአብሔር ለምንድነው ያያያችሁ ልታልፋችሁ የፈለከው ጌታ ሆይ አልኩት ለምን ዝምላችሁ ልትሄድ ወደድክ ጌታ ምን አስተማረኝ በልቤስ ምን አስረዳኝ እንሻገር ስላላቸው ወደ ማዶ ንሂድ ስላላቸው ንፋሱ ምንም አያረጋቸው ምንም እነሱ ላይ ምንም እንደማያመጣ ያቃል ንፋሱ አይደለም የኢየሱስ ችግር በማንነቱ ላይ ቀውስ ተፈጥሮ ነው የእግዚአብሔርን ልጅ ኢየሱስን ምታት አደረጉት ማቴዎስ ይህንን ነገር ሲዘግብ በማቴዎስ 14 ቁጥር 34 ላይ ሲናገር ምን ይላል ኢየሱስ ወደ ጀልባው ከገባ በኋላ እየተራመደ ሲመጣ ማቴዎስ ሲዘግበው ጴጥሮስ አየው ይላል እኔ ነኝ ሲል አንተ ከሆንክ እዘዝ እንድመጣ አለው ና አለው በባህሩ ላይ እየተራመደ ሄደ ሊሰጥም ሲል አወጣውና ልክ ጀልባ ውስጥ ሲገቡ ማዕበሉና ንፋሱ ጸጥ አለ ወዲያው ማቴዎስ 14:34 አካባቢ አንብቡት የእግዚአብሔር በእውነት አንተ የእግዚአብሔር ልጅ ነህ ብለው ሰገዱለት ይላል የእግዚአብሔር ልጅ ነህ እኔ ነኝ ሲላቸው ምን ማለት ነው ኢየሱስን ምታት አድርገን ከቆጠር ነው ኢየሱስ ያዝናል ማንነቱ አልገባንም ማንነቱን አልተረዳነው ንፋሱንስ ለምን እያያያቸው ሊያልፍ ፈለገ ንፋሱ ምንም አያረጋችሁ እመኑኝ ንፋሱ ምንም አያረጋችሁ ጀልባችሁን ሊያናውጥ ይችል ይሆናል ጀልባችን ሊቀነቀንቃት ይችል ይሆናል ከፊታችን ሆኖ ወደፊት አላራምድ ሊለን ይችላል ግን አንድ ነገር እርግጠኛ ሆኖ እኔ ነኝ የሚለውን ካመናችሁ እግዚአብሔር አለ የሚለውን ካመናችሁ ንፋሱ ምንም እንደማያደርገን ስለገባው ምንም አትሆኑ በቃ እሱ ነው ቃል ያወጣው ወደ ማዶ እንሂድ ያለው እሱ ነው ወደ ማዶ እንሂድ ብሎ አያስበላቸውም ባህር እንዲበላቸው አያረግም ተልኮ ያላቸው ሰዎች ናቸው ጥሪ ያላቸው ሰዎች ናቸው ሐዋርያነት የተሰጣቸው ሰዎች ናቸው ነገ ብዙ ስራ የሚጠብቃቸው ሰዎች ናቸው ተራ ማዕበል ተራ ነፋስ እየመጣ እንዲያስቀራቸው አይፈልግም ጥሪ ያለው ሰው እግዚአብሔር አብሮት ያለ ሰው እግዚአብሔር ነገረ ፕሮግራም ያዘለት ሰው መርከቡ በነፋስና በወጀብ ልትናወጥ ትችል ይሆናል ግን ንፋሱ ምንም አያደርግም ምንም ሊያልፋቸው ይወድ ነበር አንዳንዴ ያየ ዝም ሲለን ያየ ጸጥ ሲለን ያየ ሲያልፈን ጨካኝ ለኛ ማይራራ ለኛ ግድ የሌለው አቶሎ ማይደርስ ቶሎ ማይመጣ አድርጎ አእምሯችን ይስለዋል ሊያልፈን ይወድ ነበር እምነታቸውን ቼክ ማድረግ ፈልጋል የተራመደ ከሄደ በኋላ እኮ ማቴዎስ 14 ላይ ሲሰጥም በኋላ ላይ ሲወጣ እምነታቸው ይታለን ያላችሁ ይታለ እምነታቸው እምነታቸውን ነው ቼክ ማድረግ የፈለገው ሊያልፋቸው ይወድ ነበር እና በጣም ተጨንቃችሁ ግራ እየገባችሁ ዝም ካላችሁ ምንም ነገሩ ምንም እንደማያደርጋችሁ ገብቶታል ምንም አያረጋችሁ ቢያረገንማ ትላንት የመጣው ነገር እኮ ያረገን ነበር በህይወታችሁ ያለፉት ነገሮች እኮ ቢያሰጥማችሁና ቢገሏችሁ ይገሏችሁ ነበር ያሰጥማችሁ ነበር ምንም አትሆኑም አሜን በሉ ምንም አትሆኑም ነፋሱ ምንም አያረጋችሁም ለዛ ነው ሊያልፋቸው የወደደው ምታት ነው ብለው ግን ሲያስቡ ምታት ነው ብለው ግን ሲያምኑ ኖዋል እኔ ነኝ ምታት አይደለም ጎስ አይደለም መንፈስ አይደለም ከባህር የወጣ መንፈስ መስሏቸው አይሁድ እንደዛ ያምናሉ ከባህር የሚወጣ መንፈስ አለ ብለው ያምናሉ በባህር ላይ የሚሄድ እሱ ነው ብለው ያምናሉ ኢየሱስ እሱ ከባህር የወጣ መንፈስ አይደለም የባህሩና የየብሱ ፈጣሪ ነው እሱ ፈጣሪ የበላይ እቺኛውን ቃል በደም ስትገባን ወደ ምዕራፍ 6 ወደ መጀመሪያው ላይ ምን መለሰው ወደ አነበብነው መጀመሪያው ወደ አነበብነው እኔ ነኝ
من مالتو نو اميني اغزابيرن اند اغزابيرنتو متن سلالاوقوت ان سلالا كبروت يله اغزابيرن اند اغزابيرنتو متن ماوق ያሳርፋል ረፍታቹ ያለው እሱን በማወቅ ነው ረፍታችን ያለው እሱን ከማወቅ ጋር ተያይዞ እንደ ሀገር ንፋሱ በጣም ነው የሚያናውጠው ለምንድን ነው ዝም ብሎ ሊያልፈን የሚወደው እሱን እንደሚገባ መረዳት በሚገባልክ እየተረዳ ነው አይደለም ማወቅ በሚገባልክ ያወቅ ነው አይደለም እንዳላወቅ ነው እንዳልተረዳ ነው እንዳልተገነዘብ ነው ህይወታችን ምስክር ነው ህይወታችን በስጋት የተሞላ ህይወታችን በፍርሃት የተሞላ ህይወታችን በሰቀቀን የተሞላ እንዲሆን ያደረገው ስለሱ ያለን ዕውቀት አናሳ መሆኑ ባው ያወቀው ነገር እየጨመረ ሲመጣ እኔ ነኝ የሚለው ነገር እየተረዳ ነው ስለመጣ እኔ ነኝ ዋው ማን አንተ እኔ ነኝ አንተ ማን ዮሐንስ ወንጌል እንደሚነግረን ሰባቱ እኔዎች ብሎ ይናገራል አለ ሰባቱ እኔዎች አሉት ኢየሱስ እኔ ያለው እኔ ብሎ የሚናገረው ሰባት እኔ መልካም እረኛ ነኝ እኔ የወይን ግንድ ነኝ እኔ በር ነኝ እኔ ትንሣኤና ህይወት ነኝ እኔ መልካም እረኛ ነኝ እኔ ህይወት መንገድ እውነት ነኝ እኔ የወይን ግንድ ነኝ እኔ ሲል ምን ማለት ነው እኔ እግዚአብሔር ነኝ እኔ መልካም እረኛ እኔ ነኝ ሲል እኔ እረኛችሁ ነኝ ረኛችሁ ነኝ ምንም አትሆኑም ቢማሽም ምንም አትሆኑም እኔ ትንሳኤና ህይወት ነኝ ምን ማለት ነው ብትሞቱም ትነሳላችሁ እኔ በር ነኝ ምንም ቢዘጋ በር ወደ አብ የመግቢያ በር በር ወደ ዘላለም ህይወት የመግቢያ በር የሲኦል በር አይደለም የእግዚአብሔር መንግስት በር በር የበረከት በር በር የጽድቅ በር በር የእውነት በር እኔ በር ነኝ ከኔ በቀር ሌላ መግቢያ የለም እኔ የወይን ግንድ ነኝ ከኔ ጋር ስካላችሁ ድረስ አትደርቁም ታፈራላችሁ እኔ መልካም እረኛ ነኝ እኔ መንገድ ነኝ ለሳ ነው እየተራመደ ሲመጣ አትፍሩ እኔ ነኝ እኔ ነኝ ሲል ምን ማለት ነው መልካሙ እረኛ ነኝ እኔ ነኝ ሲል ማለት የዚ የሰማዩና የምድሩ ፈጣሪ ነኝ እኔ ነኝ ሲል ምን ማለት ነው እያስጨነቃችሁ ያለው ነገር የምረቅጥላችሁ ነኝ እኔ ነኝ ሲል ምን ማለት ነው ከሞተ ነገር ውስጥ ህይወት ማውጣ ነኝ እኔ ነኝ ስሙኝ እግዚአብሔር እንደዚህ ነው የሚለው እኔ ነኝ ምድርና ሰማይን በእጁ ደግፎ ያዘ እኔ ነኝ እኔ ነኝ የዓለም ብርሃን እኔ ነኝ እኔ ብርሃን ነኝ የሚለው ሲገባ ጨለማ አይፈራም ጨለማ ምናችን የቱንም ያል ቢጨምር እኔ የሚለው ሲገባኝ ወደ ብርሃን ይቀየራል ኢየሱስ ጌታ ነው አትፍሩ እኔ ነኝ እኔ የሚለው ነው እኮ እኔ ማለት እግዚአብሔር ማለት እግዚአብሔር ፈጣሪያችን የሰራን ያበጀን በክርስቶስ ኢየሱስ ያዳነን የዘላለም ሕይወት የሰጠን በቀኙ ያስቀመጠን መርገማችንን የሰበረው ጽድቅን ያወረሰን ሕይወት ስማችንን በሕይወት መዝገብ ላይ የጻፈልን እኔ እግዚአብሔርን በማወቅ እግዚአብሔር ይባርካችሁ በስጋት እንዳንኖር ስጋት ልባችን እንዳንቀጠቀጠው መምሸት እንዳያስፈራን መምሸት አያስፈራችሁ የጊዜ ሜዳ አያስፈራችሁ የጊዜ ባለቤት እሱ በጣም እየገባን ሲመጣ እኔ ነኝ ሲል እየገባን ሲመጣ የጊዜ ባለቤት እንደሆነ ስናቅ አንፈራም እኔ ነኝ የሚለውን ያዙና እኔ ነኝ ከየት ነው የመጣው ወደ ኋላ እንዴት ተመለሰን እንየው ወደ አነበብኩት ክፍል ልመለስና እኔ ነኝ ኢየሱስ ጌታ ነው እስቲ አንዴ እኔ ነኝን በጣም አንዴ ኮንፌስ እናድርገው ግዴላችሁ ኢየሱስ ያለው እኔ የህይወት እንጀራ ነኝ ብሏል አንዴ በሉ እስቲ እኔ የህይወት እንጀራ ነኝ ብሏል ኢየሱስ ያለው ነው ምን ነው የህይወት እንጀራ እሱ ከሆነ እሱ ጥጋባችን ነው ሰው ከዚህ በልቶ እንዳይሞት ከሰማይ እኔ የህይወት እንጀራ ሆኜ ወርጃለሁ ሙሴ የሰጠው ነው በላ ሞቷል እኔ ከምሰጠው እንጀራ የሚበላ ግን ለዘላለም ይኖራል እኔ የህይወት እንጀራ ነኝ
ኢየሱስ የህይወት እንጀራ ነው። እኔ ያለም ብርሃን ነኝ አለ። እቺ ሰባቱን እነሽ ታቋታላችሁ ግን ልባችሁንስ መጠቅጠቅ አለብን። ጨለማ ሲመጣ እንዳንፈና ብርሃን አለኝ እንድንል። እኔ ያለም ብርሃን ነኝ እንዳል። እኔ ያለም ብርሃን ነኝ። በሩ እኔ ነኝ እንዳል። መልካም እረኛ እኔ ነኝ እንዳል። ትንሣኤና ህይወት እኔ ነኝ እንዳል። መንገድ እውነት ህይወት እኔ ነኝ እንዳል። እውነተኛ የወይን ግንድ እኔ ነኝ እንዳል። በእኔነት የተሞላ መለኮት የሆነ አምላክ የሆነ እሱ የገባን ሲመጣ እንግዲያውስ የጊዜው መብሸት እና የሁኔታው መጨለማ ያስፈራል። ማርቆስ 6 ቁጥር 1 ላይ ወደ ገዛ ዘመዶቹ መጣ ያለን። ከታች ወደ ላይ የመጣው ይሄ ወደዛ ሀገሩ መጣ። ወደ ቅፍርናሆም ወደ ገሊላ ወደ አደገበት ቁጥር 1 እሱን ይነግራናል 6 አንድ ወደ ከተማው መጣ። ወደ ከተማው ሲመጣ ያደገበት ነው ያቆታል። ስለሚያቆት ሊቀበሉት አልፈልኩም ሊያምኑትም አልፈልኩም። ይሄ ደግሞ ማን የጻራቢው ልጅ አይደለም የማርያም ልጅ አይደለም ወንድሞቹን ላቀለ እህቶቹን ላቀለ። ባለማመናቸው በጣም ተደነቀልና ጥቂት ታምራትን ያደረገው ይላል። ብዙ ታምር ማድረግ አልቻለም። ለምን እናቀዋለን አሉ። እና ነብይ ከገዛ ቤተሰቡና ሀገሩ በቀር አይከበርም ማለት እውነቱን። አንድ ጥበብ ይሁንላችሁ ግን አንድ ነገር ቲፕ አርጋችሁልኝ። ኢየሱስ ብዙ ታምር አላደረገም እዛ የሚያቆት ቦታ ላይ ሲመጣ። ይናቀዋለን መንፈስ ጥሩ አይደለም። ዳት ሾው ከበረከት ያጎላችኋል። በጣም ብዙ ሰው በማያውቀው ሰው ይባረካል። የኛ ሀገር ተረትም አለ አይደለ? ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ይላል። በምን ይሳብ ሰይጣን ይሻላል? በምን አስልተ ነው ከማይታወቅ መልአክ የሚታወቅ ሰይጣን በምን ይሳብ ነው ይሻል? ሰይጣን አይሻል። ይሄ መርገም ነው። የምናቀው ይሻል። የምታቁትን በመቀበል በሱ ውስጥ ያለውን ነገር እግዚአብሔር እንዲሰጠን ከሩቅ ከሚመጣው ሰው ቅርባችን ያለ ሰው ይሻለና እንደተቀበለ እግዚአብሔር ቃል ቤተክርስቲያን በጣም ጋብዘናቸው መተን ያው እናቃለ ማለት በእግዚአብሔር መንግስት ያሉ ሰዎች ናቸው። ኦፍኮርስ ግን አጣጋባችን የሚያገለግሉን አቋዋለው የሚል መንፈስ እንዳይዛችሁ ከበረከት ያጎላችሁ። ብዙ ታምራት አላደረገም ይላል። ሌላ ቦታ ኢየሱስ በጣም ታምር ያረጋል። ወደ አደገበት ሲመጣ ግን ታምር ማረጋ አልቻለ። ሰዎቹ ተቆላለፉ። ደሞ አንተም ብሎ አሉት። አናቀመው ጭቃስታቦ ካናቃለ እዚህ አይደል ሰፈራችን አይደል እንዲያደከው አሉት። እና እንዴት ታምር ያድርግ? አልቻለም ታምር ማድረግ። ትንሽ ወርድና ደቀመዛሙርቱን ለተልኮ ይልካቸዋል። ሂዱ አጋንንትን አስወጡ፣ ሙታንን አስነሱ፣ ለእጃችሁ ምንም ነገር አትያዙ፣ የእግዚአብሔርን መንግስት ስበኩ ብሎ ላካቸው። ከላካቸው በኋላ ያደረጉትን ሁሉ በኋላ ላይ የመጥምቁ ዮሐንስ መሞት ተዘግቧል። ያደረጉትን ነገር ሁሉ ነገሩት። ጥቂት ማረፍ አለባችሁ ወደ ምድረ በዳው ፈቀቅ ብለው አለ። ለመብላት እስኪቸግራቸው ድረስ በጣም ክራውድድ ስለነበረ መብላት እንኳን አልቻሉም ነበርና ጥቂት እንዲያርፉ ፈቀቅ ብለው አላቸው። እና ሲሄዱ ህዝቡ ኢየሱስ እዛ እንደነበረ አውቆ ግልብጥ ብሎ መጣ። በጣም ብዙ ሺህ ህዝብ ነው የመጣው። በኋላ ላይ ሲነግረን 5000 ሰዎች ወንዶቹ ናቸው፣ ጻናቶችና ሴቶቹ አልተቆጠሩ። ምናልባት ከ10000 እስከ 15000 ሰው የሚያክል እዛ ኢየሱስ ዙሪያ ነበር። ማአት ህዝብ ነበር። እኔ ለነዛ ሰዎች የሚበላውን ነገር የሚበሉትን ነገር ማባዛቱ ብቻ ሳይሆን ለነዛ ሁሉ ሰዎች ሲያወራ መስማቱ ይገርመኛል። ለ15000 ሰው እንዴት ነው ኢየሱስ ቆሞ የሚናገረው? ሰው ነው ኢየሱስ፣ ድምጹ ስን ነው። እዚህ ጋር ሲናገር እዛ ጋር ያለው ክራውድድ እንዴት ይሰማዋል? እንደዚህ እንትን የለውም ግን ይሰሙት ነበር። ኢየሱስ ይሰማል። ብቻውን ስላልሆነ መንፈስ ቅዱስ አብሮት ስላለ ምናልባት አላቀም ጻፋል ተጻፈን በርቀት ኢየሱስ ከዚህ ጋር ሲናገር የሚናገረው መንፈስ ቅዱስ ምናልባት በነዛ ሰዎች ልብ ውስጥ እየተናገራቸው ይሆናል። ሲሰሙት ቆዩና መሸ። ቀኑን ሙሉ ሲያስተምራቸው ነበር። ደቀ መዛሙርቱ መጡና ሰዓቱ አልፏል አሉት። ሰዓቱ አልፏል። ቦታው ምድረ በዳ ነው። መሽቷልና ህዝቡ ለራሳቸው ምግብ እንዲገዙ አሰራብታቸው አሉት።
አንቺን በደም ስሙኝ። እነዚህ ሰዎች የመሸባቸው ኢየሱስን እየተከተሉ ነው። እነዚህ ሰዎች ጊዜ ሄደባቸው ኢየሱስን እየሰሙ ነው። ኢየሱስን እየሰሙ መምሸት አይቆጭም። አይቆጭም። ኢየሱስን እየተከተልን ሰዓቱ ካለፈ ወደ ምሽቱ ከመጣ አይቆጭም። በህይወታችሁ ልትቆጩበት የማይገባው ነገር ኢየሱስን እየተከተላችሁ ከመሸባችሁ። ኢየሱስ ጌታ ነው። የማንጸጸትበት ተቃጠለ የማንለው የህይወት ዘመን ኢየሱስን እየሰማን የተከተልንበት፣ ኢየሱስን እያመለክን የተከተልንበት። እየተከተሉት መሸባችሁ። እየተከተሉት ሰዓቱ ሄደባችሁ። እየተከተሉት እየደነሱ አይደለም፣ እየጨፈሩ አይደለም። ህይወታቸውን በማይገባ ነገር ውስጥ አሲዘው አይደለም። ሰው በሁለት መንገድ ይመሽበታል። ያለ ኢየሱስ ይመሽበታል፣ ከኢየሱስ ጋርም ይመሽበታል። ምረጡ። ያለ ኢየሱስ ከመሽባችሁ፣ ከኢየሱስ ጋር ከመሽባችሁ። መምሸት ምን ማለት ነው? መምሸት የጊዜ መሄድ ነው። መምሸት ማርጀት ነው። መምሸት ጊዜ መሄድ ነው። መምሸት በቃ አለቀ መባል ነው። መምሸት ወደ እርጅና ወደ እድሜያችን ምሽት መጠጋት ነው። እኔ በጣም ከሚባርኩኝ ሰዎች አንደኛዎቹ በህይወታቸው ጌታን አገልግለው ጌታን ተከትለው እግዚአብሔርን በዘመናቸው ሁሉ አክብረው እድሜያቸው የገፋ ሰዎች። ያው የኛ ጉባኤ የወጣት ጉባኤ ስለሆነ እንጂ አንዳንድ ጉባኤ ስትሄዱ የመሸባቸው ማለት እድሜያቸው የሄደ እድሜያቸው የገፋ እድሜያቸው 70 ውስጥ 80 ውስጥ 90 ውስጥ 60 ውስጥ 40 ውስጥ 50 ውስጥ 55 ውስጥ 70 ውስጥ ገብቶ እስቲል ከኢየሱስ ጋር ያለው። ባርካችኋለሁ በጌታ በኢየሱስም። የእድሜያችሁ ማብሻ ኢየሱስን እየተከተሉ ይሆንላችሁ። አሜን። ኢየሱስን እየተከተላችሁ እያገለገላችሁ ጌታን እያላችሁ እሱን እየሰማችሁ ቢመሽ ችግር የለውም፣ ዋስትና አለው። ኢየሱስን እየተከተሉ ማምሸት ዋስትና አለው። ኢየሱስን እየተከተሉ ጊዜ ቢሄድ ዋስትና አለው። ዋስትና የሌላቸው ያለ ኢየሱስ የመሸባቸው ናቸው። ዋስትና የሌላቸው ያለ ኢየሱስ የጨለመባቸው ናቸው። ከኢየሱስ ጋር የመሸባቸው እንደገና ጌታ እድሜያቸውን ያለመልመዋል። አሜን። ቀኝ እጃችሁን አንሱ። ዘመናችሁ በጌታ በኢየሱስም ከጌታ ጋር ያምሽ። የህይወታችሁ አመሻሽ ላይ ስትገኙ፣ የህይወታችሁ መጨረሻ ላይ ስትገኙ እስቲል ከኢየሱስ ጋር እሱን እየሰማችሁ እሱን እያገለገላችሁ ከእሱ ጋር ሆናችሁ ዘመናችሁ ይለቅ። መሸባቸው፣ እየተከተሉት መሸባቸው። ይጸጽታቸው ይሆን አላቅም። ይህም ሰውዬ እየሰማን ነው እዚህ ምድረ በዳ ውስጥ የገባ ነው ይሉ ይሆን አላቅም። ምን ሲያንቀለቅለኝ መጥቼ ነው እንደ ቤቴን ጥቂ ከሰፈሬ ርቅ ያለው ከቤተሰቦቼ ርቅ ያለው ከአካባቢዬ ርቅ ያለው ርቄ መጥቻለሁ። ምን አንቀልቅሎኝ ነው እስከዚህ ምሽት ድረስ ከዚህ ሰው ጋር ይሆንኩት ብለው ይቆጫቸው ይሆን አላቅም። I don't think ግን ከአፉ የሚወጣውን የጸጋ ቃል እየሰሙ መጸጸት፣ ከአፉ የሚወጣውን የህይወትን ቃል እየሰሙ መቆጨት አይመስለኝም። ሚቆጫቸው አይመስለኝም። ማይቆጭስ ከእግዚአብሔር አፍ የሚወጣውን ነገር እየሰሙ ጌታን እያመለኩ እሱን እያገለገሉ ህይወቱን በህይወታችን በሱ ቤት ላይ ተክሎ ጊዜ ቢሄድ አይቆጭም። አይቆጭም። እያመለክነው ብናረጅ አይቆጭም። እያገለገልነው ብናረጅ አይቆጭም። የእድሜያችሁ እኩሌታ፣ ወጣትነታችሁ፣ ጉልምስናችሁ ዛሬ በእግዚአብሔር ቤት እንደተገኘ ነገ እርጅናችሁ ነገ ማምሻችሁ በጌታ በኢየሱስም በእግዚአብሔር ቤት ይሆንላችሁ። አሜን። በእግዚአብሔር ቤት ወጣትነታቸውን እግዚአብሔር ቤት ያየናቸው ጎልማሳነታቸው ላይ ያላየናቸው ሰዎች አሉ። ጎልማሳነታቸው እግዚአብሔር ቤት የታዩ ማምሻቸው ላይ ከእግዚአብሔር ጋር የሌሉ ሰዎች፣ ማለዳቸው ላይ ከጌታ ጋር የነበሩ፣ ማለዳቸው ላይ ወጣትነታቸው ላይ ልጅነታቸው ላይ ከጌታ ጋር የነበሩ በኋላ ላይ ደግሞ ከጌታ የሌሉ ሟት ሰው በዘመን ሁሉ ታይቷል። የኔ ጸሎትና ምኞት ወጣትነታችንና ጎልማሳነታችንን በቤቱ ካረገው ሽምግልናችንንም በኢየሱስ ክርስቶስን በቤቱ ይጨርሰው። እሱን እየተከተሉ መምሸት፣ እየተከተሉ መሸባቸው። ወዴትም መሄድ አይችሉ። ደቀ መዛሙርቱ መጥተው ነገሩት፣ ቦታው ምድረ በዳ ነው አሉት። አሁን ደግሞ ሰዓቱ መሽቷልና አሰናብታቸው አሉት። ምድረ በዳ ማን ይሰጣችኋል? ማንስ ምን ያደርጋል? ምድረ በዳ ሆኗል። ሰዓቱ መሽቷል። ሄዷል።
قفتوال جيني يتقاط على ساعات هيدل جيني باكنا ساعات هيدل جيني ميتت ساعات هيدل السون بمسماتي هيدا ساعات السون بمكتلي هيدا ساعات ميبلو تنان تستوحجو سلام بلار اللي موغنو تيان سلام ديك زي مبلار اللي ميارو متعاف ይህንን ማቴዎስ ዘግቦታል ዮሐንስ ዘግቦታል ዮሐንስ 6 ላይ ሲዘገብ ስለ ህይወት እንጀራ ነው አያይዞ ያወራ ህይወት እንጀራ ነው እዛ ጋር ማምጣት ይፈልገው ግን መሽቶ ነበር ጸልያለሁ የውነት ይታሆይ አንተ ዲ የተከተሉ መሸ ብሎ የሚያስቡ ለዚህ ነገር ጊዜው ሄዷል ብሎ የሚያስቡ አሁን ያለውበት ቦታ ይህንን ነገር ማድረግ አይችልም ለሚሉ ያንተ ታምራት ያስፈልጋቸዋል ብዬ ጸልያለሁ ምሽት ላይ ወገኖቼ ፕሮሰስ የለም መጋገር አይችሉም እዛ መጋገሪያውም የላችሁ እዛ ቦታ ላይ ሊጥ ማብኳት አይችሉም እዛ ቦታ ላይ ሰዓት ማንደድ አይችሉም ያ ቦታ መኖሪያ ቦታ አይደለም ቋሚ ቦታ አይደለም እሱን እየተከተሉ የገቡበት ነው እስራኤል ከግብጽ ምድር እንደወጣ ከግብጽ ምድር ወጣው ምድረ በዳ ላይ መና እንደሰጣቸው ምሽት ላይ የእግዚአብሔር ታምር ብቻ ነው የሚያስፈልገው የእግዚአብሔር ታምር ብቻ ታምራት ብቻ ሄዱ ሲመን እንዳለ ተመልከቱ አላችሁ ዞር ብሎ ሳይው ሁለት አሳና አምስት እንጀራ ያዘ ሰው አለ እንደምታቁት አንድ ብላቴና ተገኝቷል በመካከላቸውችን ያዛን ሰው ዝቡን አስቀምጡታል 50 50 100 100 ያደረጉ አስቀምጡት ጊዜ ሄዷል ብላችሁ ታስባላችሁ እየመሸ ነው የሚታየውን ነገር ስታዩት እየጨለመ ይመስላል የሚታየውን ነገር ስታዩት እየመሸ ይመስላል እንደ ሀገር ስታዩት እንደ ቤተክርስቲያን ስታዩት እየመሸ ይመስላል ግን ቢመሽም ምድረ በዳ ቢሆንም ምሽቱ ላይና ምድረ በዳው ላይ ግን ኢየሱስ አለ እዛ ጋር ጌታ አለ ያለ ጌታ አልመሸም ያለ ጌታ ምድረ በዳ አልገቡም ከባድ ያለ ጌታ ሲመሽ ነው ከባድ ያለ ጌታ ምድረ በዳ ሲቆን ነው ጌታ አለ እዛ ጋር ጌታ አለ እግዚአብሔር አለ ኢየሱስ አለ አበረታታቸዋለሁ ምንም አይነት ምሽት እንኳን ፌስ ብታደርጉና ቻሌንጅ ቢኖረውም ምሽቱ ያለ ኢየሱስ አይደለም ኢየሱስ አለበት ምሽቱ ላይ ኢየሱስ አለበት ምድረ በዳው ላይ ኢየሱስ አለበት ብቻቸውን አይደለም ያሉት ከኢየሱስ ጋር ነው ያሉት ከኢየሱስ ጋር ደግሞ ከሆነ እኔ ነኝ ያለ ጌታ ካለ ምሽቱ ወደ ብርሃን ይቀየራል አሜን ኢየሱስ አለ መጽናኛችን እሱ ነው መጽናኛችን ምሽቱ ላይ ጌታ አለ ነው ጌታ ካለ ተአምር ይሆናል ጌታ ካለ የማይቻል ነገር ወደ መቻል ይመጣል ጌታ ካለ አንዳንድ ጊዜው የማይሰጠን ነገር አለ አንዳንድ ጊዜ አድሞ ቦታው የማይሰጠን ነገር አለ ቦታው የማይሰጠን ቦታው ምድረ በዳ ነው ጊዜው መሽቷል ነው ጊዜና ቦታ የማይሰጡን ነገሮች ኢየሱስ ይሰጣናል ታስተውላላችሁ አይደለም ለምሳሌ አንዳንድ ቦታ ይህ ነገር ከዚህ በፊትም ተናግሬ ያውቃለሁ አንዳንድ ቦታ ላይ አንዳንድ ነገር አይበቅልም አንዳንድ ነገር የማይበቅልባቸው ቦታዎች አሉ አንዳንድ ጊዜ አለ ወቅት አለ ለአንዳንድ ነገር ጊዜ አለው እኛ ሀገር ላይ ለምሳሌ በጣም ብርቱካን የሚትረፈረፍበት ጊዜ አለ እሸት የሚመጣበት ጊዜ አለ አንዳንዴ ከገበያው ላይ ፍራፍሬ ፈልጋችሁ ታጣላችሁ ማንጎ ትፈልጉና ታጣላችሁ ኦሬንጅ ትፈልጉና ታጣላችሁ አንዳንድ ጊዜ ስንዴ ትፈልጉና ታጣላችሁ የሆነ ጊዜ አለ በቃ ምርቱ የሚደርስበት መንገዱ ሁሉ እሱ ይሆናል አካባቢው ሁሉ እሱ ይሆናል በቃ ጊዜው የሚያመጣው ነገር አለ አንዳንዴ ደግሞ ከጊዜው የተነሳ አይገኝም ከጊዜው የተነሳ የማይገኝ ነገር አለ ከጊዜው የተነሳ የሚገኝ ነገር አለ አንዳንድ ቦታ ላይ አንዳንድ ነገሮች አይገኙም ቦታው ላይ የማይገኙ ነገሮች አሉ። እኛ ሀገር ላይ ሌሎች የሰለጠኑና ያደጉ ሀገሮች ላይ የምናገኛቸው ነገሮች እዚህ ሀገር አታገኙ። አንዳንዴ የሆነ ስፔር ትፈልጋላችሁ ወይ ለመኪና ትፈልጋላችሁ ወይ ለማሽን ትፈልጋላችሁ እንደ አይነት ቃ ፈልገይ ነው ሲባል እዚህ ሀገር የለም እዚህ ቦታ ላይ የለም እዚህ ቦታ አታገኙም እዚህ ቦታ ታገኛላችሁ ይባላል። ቦታ የሚሰጠን ነገር አለ ጊዜ የሚሰጠን ነገር አለ ቦታ የማይሰጠን ነገር አለ ጊዜ የማይሰጠን ነገር አለ ቦታና ጊዜ የማይሰጠንን
ኢየሱስ ከቦታም ከጊዜ ውጪ ስለሆነ ቦታና ጊዜ ማይሰጠንን ኢየሱስ ይሰጠናል። አሜን በሉ። ኢየሱስ ይሰጠናል። ኢየሱስ ቦታውንም ጊዜውንም ይተካልናል። አንዳንዴ በቦታ ይሰጠናል፣ አንዳንዴ በጊዜ ይሰጠናል። አንዳንዴ ግን እሱ ራሱ ቦታና ጊዜ ሆነልናል። ሁሉን የሚችል አምላክ የሚያብለጨልጭ ወርቅና ብር ይሆንልናል እንደሚል አንዳንዴ ራሱ ቦታ ይሆነናል፣ ራሱ ጊዜ ይሆንልናል። ጊዜው መሽቷል ጉዳዩ አይደለም፣ ቦታው ምድረ በዳ ነው ጉዳዩ አይደለም። እሱ እስካለ ድረስ እዛ ቦታ ላይ ታምራት ይከናወናል። አሜን። አጃክራዲያስ ጌታን ቆምኛል። በጌታ በኢየሱስ ስም ቦታም አይሰጣችሁን ኢየሱስ ይሰጣችኋል። አሜን። ይሰጣችኋል ኢየሱስ። እቻ ሀገር ማትሰጠን ነገር ጌታ ይሰጣናል። ጊዜው ማይሰጠን ነገር መጽሐፍ ቅዱስ እሱ ነው የነገረን። ለአብርሃም ማን በነገረው በስተርጅና እንደማጠባ ተብሏልና፣ ኤልሳቤት በስተርጅና ወለለች ተብሏልና፣ በመሸ ጊዜ ጊዜው በሄደ ጊዜ። እግዚአብሔር እኮ የታመረ አምላክ ስለሆነ ሲመሽ መምጣት ያውቅባታል። ሲመሽ መስራት የሰው ስጋቱ ምሽት እንደሆነ ስለሚያቅ ምሽት ላይ ይመጣል። ቻክራሳዲያስ ምሽት ላይ ቆና አብርሃም ቤት መጥቷል። አብርሃም የ99 ዓመት ሰው በሆነ ጊዜ ይላል ዘፍጥረት 17 ላይ የ99 ዓመት ሰው በሆነ ጊዜ ወደና አብርሃም ቤት እግዚአብሔር መጣ። ቻክራሳዲያስ ዲላቹ አበረታታችኋለሁ። ምሽቷል ብላችሁ ተስፋ እንዳትቆርጡ። ጊዜው ሄዷል ብላችሁ ተስፋ እንዳትቆርጡ። ምሽታችሁ ላይ ጌታ ይመጣል። እስቲ ጌታ ይመጣል በሉ። እበሉ ግዴላችሁ ጌታ ይመጣል በሉ። ሳራ ወልዳ ካጠባሽ በኋላ እንደዚህ አለች፣ ለአብርሃም ማን በነገረው በስተርጅናዬ እንደማጠባ። ሳራም በስተርጅናዋ ለአብርሃም ወንድ ልጅ ወለደችለት። በስተርጅና ምሽት ማለት እርጅና፣ ምሽት ማለት የሰው ጊዜ ሲያልፍ። የ99 ዓመት ሰው በሆነ ጊዜ እግዚአብሔር ተገለጠለትና እንደዚህ አለው፣ አብርሃም ሆይ እኔ ኤልሻዳይ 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 ለምሽት ነው የሚሰራው፣ ጊዜ ሲያልፍ ነው የሚሰራው። እኔ ኤልሻዳይ እኔ ነኝ። እዛ ነው እኔ ነኝ የሚለውን ያነበብኩላችሁ። አትፉ፣ እኔ ነኝ። እግዚአብሔር አለ፣ እግዚአብሔር አለ። ምሽት ላይ ይመጣል። በሰው ህይወት ውስጥ በሰው ዘመን ውስጥ ማአት ጊዜ ተስፋ ተቆርጦ ያቃል። ህመም ተስፋ ያስቆረጣችሁ ሰዎች አሉ። ህመም ተስፋ አስቆርጣችሁ ከዚህ በኋላ ይሄ ህመም አይፈወስም ያሉ፣ ምሽት ላይ ሲደርሱ ጌታ ይመጣላችሁ። በቃ ከዚህ በኋላ እንዴት ነው የምንንቀሳቀሰው ብሎ በሮች ሁሉ ሲዘጋጉ፣ በሮች ሁሉ ተዘጋግተው ሳሉ ምሽት ላይ የሚመጣ ጌታ ኢየሱስ አለ። ስልኳ ሰዓቷ 5 ደቂቃ። ጌታ ህዝቡ በዘጸአት 16 ላይ ህዝቡ የሚበላው ነገር አተዋግሮ መረመ ጊዜ እግዚአብሔር መጥቶ እንደዚህ አለ፣ ምሽት ላይ ድርጭቱ ይመጣል። የምትበሉትን ነገር ምሽት ላይ ያመጣዋል። እና ዘጸአት 16 ላይ ምሽት ሲሆን ድርጭቶቹ መጡ ይላል። በነጋታው ደግሞ መናውን በሉ ይላል። ጧት ላይ መና፣ ምሽት ላይ ድርጭት። እንዴት ምሽት ላይ ይመጣል? በምሽት የመጣ ድርጭት ማታ ሲሆን ያግራል። እኔ ነኝ የሚለውን ካመናችሁ ያለ ስጋት ትኖራላችሁ። ጊዜውን አታዩም። የሚያስጨንቃችሁ ነገር፣ ንፋሱ የሚገፋችሁ ነገር አያስጨንቃችሁም። እየተራመደ የሚመጣ ማን እንደሆነ ይገባችኋል። መራመዱን እኮ አሳይቷችኋል። እየተራመደ ሲመጣ አይቷችኋል። እና ሊያልፋቸው ይወድ ነበር። ለምን? ምንም አያረጋችሁ፣ ግን ስለ እኔ እመኑ። እኔ ምታት አይደለሁ። እኔ ነኝ። አንተ ማን? እኔ ነኝ። እኔ ኮንኩስ ምሽቱን ወደ ብርሃን ቀይሯል። የማይቻልን ነገር ወደ መምቻል አመጠዋል። ጌታ የታምራት አምላክ ነው። በሕይወታችን ታምራት ያረጋል። ቀኝ እጃችሁን አንሱ እስቲ። እግዚአብሔር በሉ የታምራት አምላክ ነው። በሕይወቴ ታምራትን ያደርጋል። ታምራት ማለት ምን ማለት መሰላችሁ? በወጣትነት መውለድ ታምራት አይደለም። ጊዜ ሲያልፍ መውለድ ነው ታምራት። ሊትራሊ መውለድ ብቻ ማለት አይደለም። ጊዜው የማይሰጠንን ነገር እሱ ሲያረገው ነው ታምራት። ቦታው የማያመጣውን ነገር እሱ ሲያመጣው ነው ታምራት።
تامراتس بسترجن لما تواتنو تامراتس يه إلسابيت موردنو بسترجن لما ولدش جيتا مهرتون انداغن للاتي تبالو تامراتي أسفل لغن يالسل حاجره مايسات أنين نغر سويسات أنين المالتينو تامراتي أسفل لغن يالسل ادمير مايسات أنين نغر سويسات أنين المالتينو تامراتي أسفل لغن يالسل يسو تبه مايسار هون نغر يسو تبه بيسار هون المالتينو تامراتي أسفل لغن يالسل مشتو لأي متو مشتون وده براني كيرو المالتينو زيابيري تامرات عملاك ناو የመጨረሻይን እንነግራቸዋለሁ ምንድነው በመካከላቸው ያለው ሁለት አሳ አምስት እንጀራ አላለ ምን አይነት አሳ ነው የሰጣቸው ብዬ ያሰኩኝ ነበር ጠዋት ምን አይነት አሳ ነው የሰጣቸው ጥሬ አሳ ነው የተጠበሰ አሳ ነው ይበሉት ምን አይነት አሳ ነው ይበሉት የተጠበሰ ነው ጥሬ አይበሉ ጥሬ በልቶ ቁርጠት በቁርጠት እንድንሆን አይፈልግም ያለቀ ነገር ነው የሰጣቸው አራሜን በሉ እጁን አርጭቶ ሲባርከው ጃምሮስ አፍለኛ እንጀራ እንዳይመስላችሁ ሆድ የሚነፋ እንጀራ እንዳይመስላችሁ እሾ ያለው አሳ እንዳይመስላችሁ ጌታ ሲዘት ያለቀ ነገር ይሰጣል ታምራት ማለት ያለቀ ነገር ማለት ነው የሚጣፍጥ ነገር ማለት ነው የሚስማማ ነገር ማለት ነው የሚበረክት ነገር ማለት ነው ጌታ እንድናመሰግንበት የሚያደርግ ነገር ማለት ነው አሜን በሉ ሃሌሉያ በልተነው ጉሮራችን ውስጥ የሚሰነቀር አጥንት ያለበት ነገር አይሰጠንም በልታቹ ሚስማማቹ በልታቹ ጌታን የሚያሳይ እንጂ በልታቹ የሚያንቃቹ ነገር ጌታ አይሰጠም ያለቀ ነገር ይሰጣና አሜን ቾሎ አሜን ያለ እስቲ ያለቀ ነገር በሎ አሜን ስለ ታምራት ቆሎ ማውራቹ ወይኔ ጌታ ታምር ያረጋል ጌታ ምሽቱ ሲሄድ እርጅና ሲመጣ ከዚህ በኋላ ምንም ነገር ሊሆን አይችልም ብለን እንደመጥ ምሽቱ ላይ ወደ ቤታችን ይመጣል አሜን የማይቻል ነገር ይቻላል አሜን የእግዚአብሔር ቃል ነው ያለው ምንድነው ያለው ሁለት አሳ ተገኝቷል አምስት እንጀራል አመሰግን ይላል አመሰግነ አባቱ አመሰግና አመስግነው ለደቀ መዛሙርቶቹ ሲሰጣቸው ከኢየሱስ እጅ ወደ ደቀ መዛሙርቶቹ እጅ ሲገባ እነሱ ቡጭቅ ሲያደርጉት እየተቦጨቀ ይሄዳል ዝም ብሎ አያልቅም እየተቦጨቀ ይሄዳል አያልቅም አያልቅም አይ ባካንት ይሄ ዲሮ ኢየሱስ በነበረበት ዘመን የተነገረ ነው ለዚህ ለአንደኛው ክፍለ ዘመን የሚሰራ ነገር አይደለም እየነገርከን ያለው ምንድን ነው እንደነዚህ ጅል ነገር የምትነግረን ታምሪ ባላ ታምሪ ባላ ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ያው ነው አሜን ትላንት የሰራ ጌታ ዛሬም ይሰራል ዛሬ የሰራ ጌታ ነገም ይሰራል ትላንትና እሱን ተከትለው ምድረ በዳ የገቡና የመሸባቸውን ሰዎች ካዳነ ከታደገ ከረዳቸው እኔ ያለው አይመሽባቸውም ካለ ዛሬም እሱን እየተከተሉ ያሉ ሰዎች እየተከተሉት የመሸ መሰለባቸው ሰዎችን አይተዋቸው አሜን ዛሬ ማብዛት ይችላል ጥቂቱን ነገር መባረክ ይችላል ዛሬ እንጀራችሁን ያበዛል ማለት አይደለም የትኛው በህይወታችሁ ታምራት ለሚያስፈልግበት ጉዳይ ግን ጌታ ታምር ማድረግ ይችላል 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 ጌታ ታለኛን ከሌሎች ሰዎች የሚለየው ምንድነው? ዝም ብለ ኦርዲነሪ ብቻ ነን እንዴ? እኛ እግዚአብሔር ያለን ሰዎች አይደለን እንዴ? እኛ ጌታን እናመልክ አይደለን እንዴ? እኛ ጌታን እንከተል አይደለም እንዴ? እኛ ተራ ሰዎች ነን እንዴ? እግዚአብሔር አለ ካልን በዙፋኑ ነው ካልን ከምድረ በዳው በላይ አይደለ? ከጊዜው በላይ አይደለ እንዴ? በላይ ነው። ከምድረ በዳው በላይ ነው። ከጊዜው በላይ ነው። አገሪቷን የወጣረ ማት ነገር አለ አለ አገሪቱ የመሸባት ይመስላል አዎ ግን ከምሽቱ በላይ ነው አትፍሩ እኔ ነኝ አለ እኔ ነኝ እኔ ነኝ ማሪያችሁ እኔ ነኝ እረኛችሁ እኔ ነኝ አባታችሁ እኔ ነኝ ጌታችሁ እኔ ነኝ እኔ ነኝ እኔ ነኝ እኔ ነኝ ሱሉም አምነዋለሁ ታምር በሚያስፈልግ ጉዳይ ላይ ታምር ያረጋል አረጋል ይወታችን ይታምራት ነው ስንት ነገር አርጎ ይለ ስንት ነገር እየሰራ አይደል እንደዚህ ያደረሰ ስንት ነገር ያከናውን አይደል ለዚህ ያበቃ ይወቴ ታምራት ይወታችሁ ይታምራት ነው
ኤታምራት እሱን ካወቅንበት ጊዜ ጀምሮ እስከ ዛሬ ድረስ እንዴ የሰው ነገር እኮ አይደለም በጣም ኤታምራት ነው እንዴ አረ ኑሮ ራሱ እኮ ታምራት ቴ ባለፈው ሰምታችሁ አይደል አባዬ አለው ልጁ ትምርት ቤታችን ሰርከስ አለ አለው እና አስማተኛ ይመጣል እና ለመግቢያ የሚሆን 5 ብር ስጠኛል እና ታምር ያሳየናል አለ ልጁ 5 ብር ከፍለን እንገባለን አስማተኛ ነው ሰርከስ የሚያሳይ እና 5 ብር ስጠን ሲለው ሰርከስ አለ አስማት አለ ከዚህ ቤት በላይ አስማት አለ አለ በ150 ብር 6 ሰው ይያኖርኩኝ ከዚህ በላይ አስማት አለ አለ ከዚህ በላይ ታምራት አለ አለ እናንተ ከዚህ ደሞዛችሁ ስንት ነው ኑሯችሁ እንዴት ነው ገቢያችሁ እንዴት ነው ወጫችሁ እንዴት ነው ከዚህ በላይ ታምራት አለ እንዴ ከዚህ በላይ እግዚአብሔር እጅ አለ እንዴ ከገቢያችን በላይ የሚያኖረን ከኑሯችን በላይ የሚያራምደን ከሚያስፈልገን በላይ የሚያደርግልን ህይወቴ ታምራት ነው ማለት እንዴ ለእግዚአብሔር ክብርን በጭብጨባ ይሰጣል እውነት ነው እግዚአብሔር ታምር አርጎልኛል መዳን ታምር አይደል እንዴ እቺ ታምር አይሰራም ትለኛለህ እንዴ መኖር ራሱ ታምር ነው መኖር መውጣትና መግባት ታምር ነው መተንፈስ ታምር ነው ስንቱን አይደል እንዲያሳለፈ እንዴ ኮቪድ እኮ የህይወታችን ምራፍ ሊዘጋው ነበር ባክሎን ዘክቶት እኮ ነበር ጌታ እኮ ጣልቃ ገብቶ ታምራት አድርጎ እኮ ነው የእንደገና አምላክ እንደገና ድል ሰጣን ታምር የለም ትላለ እንዴ ታለ ከዚህ በኋላ ታለ እንዴት ጌታ ታምር ነው የሚያረግ ሻክዳና ማሳ ታምር እንዴት ይሄ ሁሉ እኮ ታምር ነው ይሄ ክንፉን የዘረጋ የሚመስል ነገር ራሱ ታምር ነው ትላንትና እዚህ ጋር ቆሞ ግድን ግድ የሚያክል እኮ ስፒከር ራሱ ያደረቀ በዚህ በኩል ጆሮአችን ላይ ሲጮህ እዛ ጋር አይሰማም ብሎ ሲወጡ በዛ በኩል መደደ የቸርች ደሞ ድምጽ አይሰማም ማለት ብሎ ሲሄዱ ታምር አድራጊ ጌታ እንደዚህ ያለ ነገር አምጥቶ ያሳቀለ ታምር እያንዳንዱ ታምር ነው ታምር እያንዳንዱ አንተ ራስህ ታምር አይደለህ ታምር መውለድ ታምር ማግባት ታምር የልጆች አባት የልጆች እናት መባል ታምር ኢትዮጵያ ላይ ራሱ መኖር ታምር ምስራቅ አፍሪካ ላይ መኖር ታምር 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 ለምን እንደሆነ የምትረ እግዚአብሔር ታምራት ያረጋል ታምራት ደግሞ የሚያምረው ሲመሽ ነው ማሸትሸት ሲል ቻታ ግራሲያ በቃ ተስፋ ሲቆረጥ መሽቷል ሲባል ያኔ ነው ታምር የሚደረግ ጊዜው መሽቷል ሰዓቱ አልፏል አልፏል ከዚህ በኋላ የሚፈወስ አይመስልም ከዚህ በኋላ የሚድን አይመስልም ከዚህ በኋላ የሚጠገን አይመስልም ከዚህ በኋላ ነፃ የሚወጣ አይመስልም ከዚህ በኋላ የሚሰራ አይመስልም ከዚህ በኋላ የሚከፈት አይመስልም ምሽቱ ላይ ጌታ ታምር ያረጋል መሽቷል አሰናብታችሁ አሉት ደቀ መዛሙርቶቹ ናቸው አትስማቸው የሰው ስብከት አትስማ ያጋንንት ስብከት አትስማ አንተ መመለስ ያለብህ ከመሸም ጌታን እየተከተልኩ ነው ማለት ያለብህ ቢመሽም ጌታን ብዬ ነው ቢመሽም ጌታን ያገለግልኩ ነው ቢመሽም እሱን ብዬ ነው ቢመሽም ይምሽ ጌታ ይወል እቺ ነው መጨረሻ ስሙኝ ነው ይበቃኛል ያለ ጌታ ቀጥር ላይ ከመትሆን ያለ ጌታ ጠዋት ላይ ከመትሆን ከጌታ ጋር ምሽት ላይ ብትሆን ይሻላል አሜን በለኝ ይሻላል ያለ ጌታ ሁሉም ነገር ቢስተካከልል ከጌታ ጋር ሆነ መጨረሻ ላይ የሚደረግ ታምር ይበልጥባል ጌታ ይበልጣል መሽቷል ጊዜው አልፏል እድሜ እየሄደ ከዚህ በኋላ ምን አለ ከዚህ በኋላ ይሰራል ከዚህ በኋላ ታምራል አለ ወነትላቸዋለሁ እግዚአብሔር ፕሮሰስ አይደለም የሚያረጋው ፕሮሰስ ይሰራል ጌታ ታወቀል ግን እቤታችሁ ላይ ታምር ኤክስፔክት አድርጉ ከነገ ጀምሮ ከዚህ ሰዓት ጀምሮ ኤክስፔክት አድርጉ ሰው ማይሰጣችሁን ጌታ ይሰጣችኋል
بسوم بمايهونو بغزيابير يهونا هاگراتشن المايسة تر جيتا يسترا بچا يهونا تامرن جيتا يارغان مشتون داسغان الفا اللي تبالو نگر اندالف جيتا تامراتن يادرغان انستو بارك قرصو مچارش علي اترفون اسراولة مصوب ترفيل يا يتسقبت نگر اللك አይቷቸው ሊያልፋቸው ወድ ነበር ምታት ሲመስላቸው እኔ ነኝ አላቸው እሱን በማወቅ ተባረኩ እሱን በማወቅ በርቱ እሱን ያወቃችሁ ስመጡ በጣም ያወቀ ነው ስመጣ ታምራት ተራ ነገር እግዚአብሔር በጣም እየተለቀ ሲመጣ ሌላ ነገር ትንሽ ይሆነ ይመጣ ጸልያለ